ያልተሄደበት ሰላም ሰላም እንዴት ናችሁ? ያልተሄደበት የትምህርት መንገድ ተጀምሯል። ያልተሄደበት ዘውትር ማክሰኞና ሐሙስ በዚህ ሰዓት የሚቀርብላችሁ ነው። እንግዲህ ሳምንታችሁ እንዴት ነበር? ሰላም እንላችኋለን። ዛሬ እንግዲህ የቀደም ብለን ከነበርነው ሐሳቦች እንቀጥላለን። እንግዲህ ከዚህ በፊት ለተከታታይ ሳምንታት ስናቀርብ እንደነበረው ዘመናዊ ትምህርትና ሃይማኖቶች ለሀገር ያላቸው አበርክቶት ምን ይመስላል ብለን የዳሰስ እንገኝ ነበረ። ዛሬም ከአንድ እንግዳ ጋር ቆይታ የምናደርግበት ሰዓት ይኖረናል። እንግዳችን ስቱዲዮ ደርሰዋል። ወደ ኋላ ላይ እናስተዋውቃችኋለን። ከዛ በፊት ግን ለዛሬ ያው አንዲት መረጃ ብቻ ይኖረናል፣ ሰዓታችን ለመጠቀም ማለት ነው። የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና ከመስከረም 30/2015 ጀምሮ እንደሚሰጥ ተገልጿል። የ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና ከመስከረም 30 ጀምሮ እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ይህ እንግዲህ ያው ባለፈው የተለያዩ በሚዲያዎች መረጃዎች በትክክል እየደረሱ ስላልነበረ እንግዲህ ተማሪዎች፣ የ12ኛ ክፍል ተፈታኞች ከመስከረም 30 የመልቀቂያ ፈተና እንደሚሰጥ ተሰምቷል። ለዛ ዝግጅት እንድታደርጉ ከወዲሁ ልንጠቁማችሁ እንፈልጋለን። መልካም የጥናት ጊዜ እንደሚሆን ተስፋ እናደርጋለን። እንግዲህ ዛሬ የእንግዳ ይዘን ብቅ ብለናል። ሁሉም ቤተ እምነቶችና ሊቃውንቶች ለዘመናዊ ትምህርት አስፈላጊነት የሰጡት ትርጓሜና የአበርክቶ ትሩፋት ወይም መንፈሳዊ ትምህርቶች ለዓለማዊ ትምህርት ወይም እውቀት ያስገኙት ፋይዳ ወይም የዘረጉት የሽግግር ድልድይ ሰፊና ትልቅ እንደሆነ ይሰማናል። ሌሎችም በቀጣይ ፕሮግራሞችን የምንዳስስ ይሆናል ባልነው መሰረት ዛሬም ቀጥለን የኢትዮጵያ ካቶሊክ እምነትና የእምነቱ ተከታዮች ስለ ዘመናዊ ትምህርት ጠቀሜታ ካስተላለፉት መልእክትና ባደረጉት ጥረት ዙሪያ ባለን አጭር ጊዜ ውስጥ እንግዳ ይዘን ቀርበናል። አዋሽ ኤፍኤም 90.7 ራዲዮ ያልተሄደበት ዝግጅት ክፍል እንግዳ ጋራ ውይይት ከመጋበዛችን በፊት አድማጮች ጋር ለማስተዋወቅ ያህል እንግዳችን አባ ዳንኤል ሀሶ ይባላሉ። ያው የፒኤችዲም አላቸው። የቤትኛው እንደምንጠራቸው እሳቸው ወደኋላ ሁለቱንም ቀላቅለን ወይም ዶክተር አባ ዳንኤል ሀሶ ልንላቸው እንችላለን ብለን ተስፋ እናደርጋለን። በካቶሊክ ቤተ ክርስቲያን የትምህርት ዘርፍ ኃላፊ ሆነው በማገልገል ላይ ይገኛሉ። የሥነ መለኮት ትምህርት መምህር እንደሆኑም ሰምተናል። በቅድሚያ ጥሪያችንን ተቀብለው አባታዊ ሐሳቡን ለአድማጮች ሊያካፍሉን ስለፈቀዱ ያልተሄደበት የራዲዮ ዝግጅት ክፍልና በአዋሽ ኤፍኤም 90.7 አድማጮች ስም የከበረ ምስጋናን አቀርባለሁ። ያልተሄደበት የራዲዮ ዝግጅት የተደመጠ በአዋሽ ኤፍኤም 97 ኤፍኤም ብቻ የሚቀርብ ትምህርት ላይ ብቻ የሚያተኩር ዝግጅት ነው። እንኳን ደህና መጡ አባ። እንኳን በሰላም ጠበቃችሁኝ። በትክክል ገልጭዎት ከሆነ እንግዲህ ስለ እርስዎ ፕሮፋይል ያለውን ነገር የቀረ ነገር ካለ ደግሞ እርስዎ ይጨምሩበት። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምንም የቀረው ነገር የለም። እንደ ጠቀስከውም እኔ በአሜሪካ ሀገር በሺካጎ በሚገኘው ማስትሬትንም ፒኤችዲንም እና በኤጁኬሽናል ሊደርሺፕ ኤንድ ማኔጅመንት ነው የሰራሁት እና ስለዚህ ዶክተር የምለው ቀርተው አባ ዳንኤል በምለው ፕሮግራም ብካሄድ ደስ ይለኛል። እሺ አባ ተቀብለናል። ወደ ዝግጅታችን ከመሄዳችን በፊት ለዝግጅታችን መንደርደሪያ የሚሆነን አንድ ዶክመንተሪ አለ። እሱን ሰምተን እንመለሳለን። የትም እንዳትሄዱ ከአዋሽ ኤፍኤም 90.7 ጋር ናችሁ። መደወል ካስፈለጋችሁ ደግሞ 0111 543 33 16 መጨረሻውን 19 በማድረግ ኤስኤምኤስ ማድረግ ከፈለጋችሁ ደግሞ 6804 ደውሉ። ያልተሄደበት የትምህርት ፕሮግራም ነው። እንቀጥላለን። ሃይማኖትና ዘመናዊ ትምህርት የካቶሊክ ቤተ እምነትና የእምነቱ ተከታዮች በሀገራችን ዘመናዊ የትምህርት ምስረታ ላይ በነበራቸው ሚናና ካሳረፉት አሻራ ውስጥ በጥቂቱ አንስተን ልናደርሳችሁ ፈቀድን። በሀገረ ኢትዮጵያ መቼ፣ የትና በማን ተጀመረ? የመጀመሪያ ዘመናዊ ትምህርት ቤት ማን ነው ተብሎ ቢጠቀስ የአብዛኛው ሕዝብ ምላሽ የሚሆነው የአገሪቱ የመጀመሪያ ዘመናዊ ትምህርት ቤት እንደ ኢትዮጵያውያን አቆጣጠር በ1900 በዘመነ አጼ ምኒልክ የተቋቋመው ዳግማዊ ምኒልክ ተብሎ የሚጠራውና ዘመናትን የተሻገረው ትምህርት ቤት ነው ብለው ይናገራሉ። ብሎም የታሪክ ምሁራኑ ፕሮፌሰር ጆን ማርካኪስ፣ ፕሮፌሰር ባህሩ ዘውዴና ሌሎችም የዘመናዊ ኢትዮጵያን የታሪክ ድርሳናት እንደገለጹ የመደበኛ ትምህርት በኢትዮጵያ ለመስፋፋት እንደ አንድ አብይ ክስተት የሚቆጠረው በዳግማዊ ምኒልክ
ዘመን ተከናወነው በንጉሳ ነገስቱ ስም የሚታወቀው ትምህርት ቤት መከፈቱ ዘመናዊ ትምህርት ፍላጎት እያደገ እንዲመጣ አስችሏል። በተለይም ደግሞ ካድዋ ድል በኋላ ኢትዮጵያ ያውሮፓና ካውሮፓውያን ጋር ያላት ግንኙነት የተጠናከረ ሲሄድ ዘመናዊ ትምህርት ለማስፋፋት አመቺ ሁኔታዎች መፈጠራቸው አንዳንድ ጥናቶች ያመለክታሉ። በወቅቱ ትምህርት ቤቱ በሚተገበራቸው የመማርና የማስተማር ክንውን የዘመናዊነት ቅርጽ ነበረው ወይ የሚለው መጠይቆች ሊነሱ ቢችሉም ለማውሳት የተመከረው ፈርቀዳጅነቱ ብቻ ሲሆን የተለያዩ ጻፍ የስነ ትምህርት ምሁራን ነባሩን የትምህርት ስርዓት ባህላዊ ትምህርት ስርዓት የቤተ ክህነት ትምህርት ቢሉትም አቶ ታደሰ በርሀ ስብሃቱ የተባሉ ምሁር በአንድ ጥናታቸው እንዳመለከቱት ነባሩ የትምህርት ስርዓት የኢትዮጵያ ትምህርት ስርዓት መባል አለበት። ለዚህ ማገናዘቢያቸው እስከ 20ኛው ዓመት መባቻረስ የኢትዮጵያ ትምህርት በተመለከተ ወይም ባልተማከለ መልኩ በተለያዩ አካላትና ተቋማት ወይም አስተዳደር ስር መከናወኑ ይጠቀሳል። በርግጥ አንዳንድ ሰነዶችና ድርሳናት ነባሩ የኢትዮጵያ ትምህርት ስርዓት በዘመነ አክሱም ከ4ኛው መቶ ዘመን ጀምሮ መሆኑንም ያስገነዝባሉ። እኛም ብዙሃኑ ያሉትን ነው የደገምነው። የበንዲህ እንዳለ ባዋሽ ኤፍኤም 90.7 ራዲዮ ላይ ብቻ ተዘጋጅቶ በሚቀርበው ያልተደበት ትምህርት ተኮር ፕሮግራም ላይ እውቀትን ያበለጸጉ ጉዳዮችን አገር በቀል እውቀቶችን እንዲጎሉ በሚደረገው ጥረት ውስጥ ቤተምነቶች ለዘመናዊ ትምህርት አስፈላጊነት የሰጡት ትርጓሜና ያበርክቱ ትሩፋቱን እየነቀስን ለአድማጮች እያደረስን መሆኑን ተከትሎ የተለያዩ ሃይማኖቶች የሃይማኖቶቹ መመሪያ የሆኑ መጻሕፍቶች የእምነቱ ሊቀሊቃውንቶች ለዘመናዊ ትምህርት ያላቸው ድጋፍ በረከቱ ታስተዋጽኦ ምን ነበር? መንፈሳዊ ትምህርቶች ዓለማዊ ትምህርት ወይም ዕውቀት ያስገኙት ፋይዳ ወይም የዘረጉት የሽግግር ድልድይ አብነቱ እንዴት ይገለጻል? ያላቸው እይታስ ምን ይመስላል? ብለን ወደ ካቶሊክ ቤተ እምነት አምርተን የዘመናዊ ትምህርት አጀማመር ሂደቱን ስንቃኝ ወደ ኋላ የሚያንደረድር ታሪክና በርካታ ትምህርታዊ ቁም ነገሮች የሚዳስሱ አብነቶችን አግኝተናል። እናም ዳግማዊ ምኒልክ ትምህርት ቤት ከመቋቋሙ ከ63 ዓመት ቀድሞ ወይም በፊት ከአዲስ አበባ 903 ኪሎ ሜትር ርቀት ላይ በመተገኘው አዲግራት ከተማ አከባቢ በካቶሊክ ቤተክርስቲያን አማካኝነት ዘመናዊ ትምህርት ቤት ተከፍቶ እንደነበር መረጃዎች ያሳያሉ። አንድ ወቅት አዲግራት ዩኒቨርሲቲ አዘጋጅቶ በነበረው አውደ ጥናት ላይ በጉዳዩ ዙሪያ ጥናት ያቀረቡ አቶ ሙሉ ወርቅ ኪዳነ ማርያም የተባሉ ሰው በኢትዮጵያ የመጀመሪያ ዘመናዊ ትምህርት ቤት የተከፈተው ወርሃ ታህሳስ 1837 በኢትዮጵያውያን አቆጣጠር አዲግራት ከተማ ዳርቻ በሚገኝ ቦልአ በተሰኘ ስፍራ መሆኑን ትምህርት ቤቱ በሚመለከት የተዘጋጁ ሰነዶች በማጣቀስ ገልጸዋል። በጊዜው ኢትዮጵያውያንን ጨምሮ 5 መምህራንን በመያዝ ፋዘር ቢያንችሪ ተብለው የሚጠሩ በነበሩ ሰው መሪነት የጎላአ ትምህርት ቤት በ13 ወንድ ተማሪዎች ነበር ስራውን የጀመረው። ይሰጥ የነበረው የትምህርት አይነትም ግዕዝ፣ አማርኛ፣ ላቲን፣ ቴዎሎጂና ስነ ቅርስ ሆኖ የማስተማሪያ ቋንቋ በአብዛኛው አማርኛ እንደነበር የቀድሞ የጽንሰተ ትምህርት ቤት ምክትል ዳይሬክተርና መምህር በኋላም የአሊቴና ቅድስት ማርያም ካቶሊክ ገዳም አስተዳዳሪው አባ ኃይለ ሀጎስ ያደረጉት ጥናት ያሳያል። እንዲሁም ጎልአ በርሂ ዘመናዊ ትምህርት በሚል ርዕስ በጸጋዬ ሐዱሽ ቀርቦ የነበረ ጽሑፍም ይህንኑ ሐሳብ ያጠናክራል። የጎልአው ትምህርት ቤት ባጋጠመው ችግር ምክንያት የማስተማር ስራው ከአራት ዓመት ማለፍ ባለመቻሉ በወርሃ ጥቅምት በኢትዮጵያውያን አቆጣጠር በ1841 ወደ አሊቴና መዘዋወሩና በወቅቱም በአስተማሪነት በተለያዩ ኃላፊነት ቦታዎች በብፁዕ አባ ገብረ ሚካኤል፣ አባ ወልደ ገብርኤልና አባ ወልደ ኪሮስ ይሰሩ እንደነበረ የቀረቡ ሰነዶች ያመለክታሉ። የአሊቴናው ትምህርት ቤትም ከውጣ ውረድ አላመለጠም። እንደ ኢትዮጵያውያን አቆጣጠር በ1844 ባጋጠመው የእሳት ቃጠሎ ከደረሰበት ውድመት አገግሞ ለመነሳት ዓመታት ወስዶበታል። በሶስት ኢትዮጵያውያንና በሁለት አውሮፓውያን ካህናት አማካኝነት ማስተማሩን ሲቀጥል በወቅቱ የሚሰጡ ትምህርቶች ግዕዝ፣ አማርኛ፣ ላቲን፣ አርቲሜቲክስ ወይም ሂሳብ፣ ታሪክ፣ ጂኦግራፊና ፍልስፍና፣ ቲኦሎጂ ሆኖ መማሪያ ቋንቋ አማርኛ ሲሆን የ19ኛው መቶ ዘመን መገባደጃ ላይ መማሪያ ቋንቋው ትግርኛም ጨምሮ ነበር። በአድዋ ጦርነት እንደ ኢትዮጵያውያን አቆጣጠር በ1888 ዋዜማ ወራሪው የጣሊያን ሰራዊት የአዲግራትን በመያዙና ከተለያዩ የአውሮፓ አገሮች የመጡት ካህናት በመባረራቸው ትምህርት ቤቱ በኢትዮጵያውያን አቆጣጠር በ1887 ከተዘጋ በኋላ ተመልሶ የተከፈተው 3 ዓመት ቆይቶ ነበር። የትምህርት አይነቶችም ከቀደሙት ጋር ቢመሳሰሉም የፈረንሳይኛ ቋንቋን አክለዋል። የተማሪዎች ቁጥርም 32 ደርሷል። በአቶ ጸጋዬ ሐዱሽ አገላለጽ አሊቴናና አጎልአ በኋላም ዘመናዊ ትምህርት የቀጠለበት ቦታ ሆኖ ቆይታለች። ሌላው ትውስታ ቫቲካንን ለመሳለምና
የሐዋርያውን ጴጥሮስና የጳውሎስ መቃብር ለማየት በኢየሩሳሌም በኩል ወደ ሮማ ወይም ቫቲካን የተጓዙ ኢትዮጵያውያንን ተመለከቱት። ፖፕ ሲክስቱስ አራተኛ ጥቁር አፍሪካውያንን ለስግደት ወይም ለመሳለም በዘመኑ በነበረው አስቸጋሪ መንገድ ወደ ሮማ መጓዛቸውና ፈሳዊነታቸውን ለማድነቅ ለሌላው ዓለም ሕዝብ ያደረጉትን ቫቲካን ውስጥ የእንግዳ ማረፊያ በቅዱስ ጴጥሮስ መቃብር አጠገብ ተሰጥቷቸው ቦታው ከአራት መቶ ዓመታት በላይ የግዕዝ ፊደል ቋንቋን ሊቱርጊያ ወይም ሊተርጂ ሲጠናበት የተለያዩ ጽሑፎች ሲዘጋጁበት ነበር። በኢትዮጵያ አቆጣጠር በ1912 በነበሩት ፖፕ በነዲክስቶስ 15ኛ አማካኝነት ወደ ዘመናዊ ኮሌጅ በማደጉ ኢትዮጵያ ተማሪዎች ለስኮላርሺፕ ይጓዙ ነበር። የከፍተኛ ትምህርት ዕድል ተጠቃሚ ተማሪዎች መካከል ዶክተር አባ ሃጎስ ፍስሐ በሮማ ትምህርታቸውን በማጠናቀቅ በኡርባኒያ ዩኒቨርሲቲ የመጀመሪያውን ኢትዮጵያዊ ፒኤችዲ ያገኙ መሆናቸው ተመልክቷል። ባሊቴና ትምህርት ቤት ይማሩ የነበሩ በሰሜኑ የአገሪቱ ክፍል ብቻ ሳይሆን የተለያዩ የኢትዮጵያ ግዛቶች ከሸዋ፣ ከጎንደር፣ ደሴ ከትምህርት ማዕዱ ለመቋደስ ሲጓዙ የነበሩ ጥቂት አልነበሩ። ለምሳሌ የአዲስ አበባ ሊቀ ጳጳስ ሆነው ያገለገሉት አቡነ አስራተ ማርያም የምሩ ባሊቴና ብሽፈራው በሚል መጠሪያ የሚታወቁት ብዙ መጻሕፍት ያሳተሙት የጎንደሩ አባ ገብረ ሚካኤል መኮንን ይጠቀሳሉ። በጎላ 171 ዓመታት በፊት የተጀመረው ዘመናዊ ትምህርት መንፈሳዊና ዓለማዊውን ያስተባበረ መሆኑ አቶ ጸጋዬ ሀዱሽ በማስታወስ በዓለማዊም ሆነ በሃይማኖታዊ ትምህርት ቦታው ያፈራቸው ምሁራን ለዘመናዊ ዕውቀት ሽግግርና ለሀገር ያበረከቱት አስተዋጽኦ በአግባቡ መሰነድ እንዳለበት ያስረግጠዋል። በተጨማሪም ረጅም ዕድሜ እንዳስቆጠረ የሚነገርለት የዘመናዊ ትምህርት ቤት በተመለከተ ትምህርት ሚኒስቴር በኢትዮጵያ የመጀመሪያ ዘመናዊ ትምህርት ቤት ታህሳስ 1 ቀን 1837 እንደ ኢትዮጵያውያን አቆጣጠር በጎልአ ወይም አዲግራት ተከፍቷል ብሎ እውቅና መስጠቱን የጠቆሙት አቶ ጸጋዬ የጎልአን ታሪክን ማጉላት የሀገር ውስጥና የውጭ ሀገር ቱሪስቶችን የሚጎበኙ ቦታ እንዲሆን ማድረግ ይገባል ማለታቸውን ያብራራሉ። እኛም ሐሳቡን እንጋራለን። ሌላው ሊጠቀስ የሚገባው በአሁኑ ሰዓት ከመንግሥት ቀጥሎ 80% የትምህርት ዘርፍ አገልግሎት በካቶሊክ ቤተ ክርስቲያን እንደሚሸፈን መረጃዎች ጠቁማሉ። እናም የካቶሊክ ቤተ እምነትና ሊቃውንቶች ለዘመናዊ ትምህርት መበልጸግ ትናንትን ምን ሰሩ? በተደራጀ የእውቀት መስፋፋት የተጣለው ድልድይ ወይም የተረወረው ጠጠር እንዴት ይገለጻል? ቤተ ክርስቲያኗና የእምነት ተከታዮቹ ስለ ትምህርት፣ ስለ እውቀት፣ ስለ ዝማኔና ስልጣኔ መታደስ ዛሬስ ምን እየተደረገ ይገኛል? እነዚህን ጥያቄዎች በሰከነ አእምሮ ለመመለስ የዚህ ትውልድ ታሪክ ግዴታ ምን መሆን አለበት ለሚሉና ሌሎችን መጠይቆች ማብራሪያ የሚሰጡን እንግዳ ይኖረናልና የሚቀጥሉትን በሚቀጥለው እንቀጥላለን። ሳሙኤል ሙሴ ነበርኩ። ሀይረዲን ከዲር እንደቀጥል። መልካም እንግዲህ ከዶክመንታሪው ተመልሰናል። ብዙ ሀሳቦች እንደጨበጣችሁበት ተስፋ እናደርጋለን። አባም እንደ መንደርደሪያ የሚሆን ነገር እንዲያዙ እናምናለን። እስኪ ወደ ዊታችን ከመግባታችን በፊት እንደው ስለ መምህርነት ምንድን ነው? በተጨማሪ ደግሞ እርሶ ስለሚመሩት ተቋም አጠር ያለ ነገር ይበሉንና ወደ ውይይታችን እንገባለን። አባ መምህርነትን በምናይበት ጊዜ በእውነቱ ከወላጆች ቀጥለው የእውቀት አባት ማለት ነው። የልጆች የእውቀት አባት ማለት ነው። እንዲሁም ደግሞ የእውቀትን ደግሞ በምናይበት ጊዜ አንዳንዶቹ በምን መልክ ነው የሚያስቀምጡት? ከጨለማ አንድን ሰው እጅን ይዞ ወደ ብርሃን መምጣት ማለት ነው። ስለዚህ መምህር በመሰረቱ በተግባሩም በሚያስተምረው ነገር ብቻም ሳይሆን በሕይወቱም እና ለዛ በሚያስተምርበትም ጊዜ ልጆቹን በጥንቃቄ ይዘው ለልጆቹ ተጠንቅቀው ጥሩ እውቀትን ያስጨብጣል። እንዲሁም ደግሞ ለተማሪዎቹም በክፍል ውስጥ ብቻም ሳይሆን በትምህርት ቤት ግቢ ውስጥም ጥንቃቄ ያደርግላቸዋል እና ጉዳት እንዳይደርስባቸው እና ከትምህርት ቤትም በሰላም እንዲገቡ ወላጆችም ልጆቻቸውን እስከሚወስዱ ድረስ ማለት ነው። እኔ ደግሞ በዋናው መስሪያ ቤት ሆኜ የካቶሊካዊ ትምህርት ቤት በኢትዮጵያ ውስጥ ለሚገኙት በሙሉ ኃላፊ ነኝ እና ይሄ ማለት ደግሞ ምንድን ነው ከአራት መቶ
130 በላይ ትምህርት ቤቶች አሉን። አሁን በዶክመንተሪ እንደሰማነው ከመንግስት ቀጥሎ 80% እንሸፈናለን ብለን እናምናለን እና እነኚህ ነው የሚመራው ማለት ነው። እነኚህ ደግሞ በመመራበት ጊዜ በእያንዳንዱ አገር ስብከት ያሉት የትምህርት ቤቶች ጽፈት ቤት አሉ እና እዛ ጋር አብረን ከነሱ ጋር ሆኜ እመራለሁ ማለት ነው። እሺ እናመሰግናለን። ሌላኛው እስቲ ወደ ከዶክመንተሪው መነሳት ብንጀምርና ጎላ አሁን ምን ላይ ነው ያለው? ያለበት ደረጃ ይታወቃል ወይ? ስለሱ መረጃ አላችሁ ወይ? ቤተክርስቲያኗስ ስለዚህ ቦታ ያላት ትኩረት እስከ ምን ድረስ ነው? አዎ ጎላ በእውነቱ በዶክመንተሪም እንደቀረበ እድል አግኝቼ አንድ ጊዜ ሄጃለሁኝ ከአድግራት ከተማ ትንሽ ወጣ ብላ እዛ በአቅራቢያ የምትገኝ ቦታ ናት። በአሁኑ ጊዜ እዛ ገዳም ነው ያለው። ከትምህርት ቤት አሁን እንደሰማነው ከጎላ ወደ አልተና መባል ቦታ ነው የተዛወረው እና ያ ደግሞ ቦታ በሰሜን ምስራቅ ትግራይ የሚገኝ ቦታ ነው እና እዛ ደግሞ ትምህርት ቤት አሁን ይካሄዳል። ያ የተጀመረው ትምህርት ቤት በዘመናዊ ሁኔታ ተጠናክሮ ነው የሚቀጥል ያለው ማለት ነው። ጎላ ግን ሞር ኦፍ በእንትን ደረጃ ነው የቀጠለው ማለት ነው። እንደ ገዳም አገልግሎት ይሰጣል። ልጆች አንዳንድ ጊዜ እዛ ሄደው አንዳንድ ነገር መዝሙርን እና የመሳሰሉትን ምን ለማመዱበት ቦታ ነው እና ምክንያቱም በአድግራት ከተማም ዘመናዊ ትምህርት ቤት ስለተከፈተ እዛ ሞር ኦፍ አሁን በገዳም እና ለሱባኤ ቦታም ሆኖ ያገለግላል። ለእኛ ለቤተ ክርስቲያናችም ታሪካዊ ቦታም ነው ማለት ነው። አሊቴናም ባባለበት ሁኔታ ላይ ነው ያለው ማለት ነው። የበለጠ ተጠናክሮ በትምህርት ቤት ደረጃም አሊቴና ከበፊቱ ከነበረበት ሁኔታ ክፍልም ተጨምሮ እና ትምህርት እየተካሄደ ነው እዛ ያለው ማለት ነው። አድማጮቻችን እንግዲህ ስለዚህ የምናነሳሳው ምክንያት አለን። አሊቴና ከአጼ ዳግማዊ አጼ ምኒልክ ትምህርት ቤት ከ63 ዓመት በፊት ቀድሞ የመጀመሪያው የኢትዮጵያ ውስጥ ዘመናዊ ትምህርት የተጀመረበት ትምህርት ቤት ስለመሆኑ ትምህርት ሚኒስቴርም ማረጋገጫ እንደሰጠ ያው ከዶክመንተሪው ሰምተናል። ያው እሳቸውም በጉዳዩ ላይ ቅርበት እንዳላቸው ሰው ምስክርነቱን ሰጥተዋልና። ሌላኛው ከዚህ ጋር ተያይዘው ሮም ስላለው ያለው ቀደም በዶክመንተሪው ላይ ያነሳ ነው አለ። ሮም የኢትዮጵያውያንን ተጓዦች ወደዛ የሚሄዱትን እንዴት ነው? እሱስ በምን ሁኔታ ላይ ነው ያለው? አዎ እሱ በጣም የሚገርም ነው እና ኢትዮጵያውያንን ከድሮ ጀምሮ በእውነቱ ለቅዱሳን ያረፉበት ቦታ ጉብኝት ያደርጉ ነበር እና እዛ በአስቸጋሪ ወቅት ለጉዞ ማመቺ ባልነበረበት ጊዜ ሄደው እዛ በሚያገኛቸው ጊዜ ከሌሎቹ ፈረንጆች ለየት ያሉ ሆነው ስላገኙ ወቅቱ የነበሩ ፓፓ እነኚህ ከየት ነው የመጡ ብለው በሚሉበት ጊዜ ከኢትዮጵያ ነው ብለው ነገሯቸው እና ቤት ተሰጣቸው። ቤት በሚሰጥበት ጊዜ ያ ደግሞ ኮሌጆ ኢትዮፒኮ ይባላል እና ወደ አንድ እድል አግኝቼ ወደ 3 ጊዜ እንደዚህ ሄጃለሁ እና በጣም በሚያስገርመው ሁኔታ ስዊስ ጋርድ የሚባሉት ፖፑን ርዕሰ ሊቃነ ጳጳሳትን የሚጠብቁት የኢትዮጵያን መልክ ለይቷል እና ያስገቡናል። እንደ ሌሎቹ ፈረንጆችንም እንኳን አያስገቡም እና ያ ደግሞ በቫቲካን ውስጥ ነው ያለው። ስሙም ኮሌጆ ኢትዮፒኮ ይባላል፣ የኢትዮጵያን ኮሌጅ ማለት ነው። እና ያ ደግሞ ምንድን ነው ከኢትዮጵያ እስከ ዛሬም ድረስ ካህናት ይሄዱና እዛ ማረፊያ አለ። ክፍሎ የተለያዩ ክፍሎች ያሉበት ነው እና እዛ የተለያየ ዩኒቨርሲቲ ሄደው ይማራል። ከኢትዮጵያ ከተለያየ ቦታ ማለት ነው ይሄዱና እዛ ትምህርት ይማራሉ። ከተመረቁ በኋላ ወደ አገራቸው ይመለሳሉ። በጥሩ ሁኔታ ላይ ነው ያለው እና ኃላፊዎች ደግሞ በየጊዜው ይመደባሉ ከዚህ። ነገር ግን ምንድን ነው ኢትዮጵያና ኤርትራ አንድ ላይ በነበሩበት ጊዜ ሁለቱ ማለት እና እንደ አንድ አገር ከዛም በኩልም ያው አንድ አገር ስለነበር ይላክ ነበረ። ስለዚህ አሁን እነሱም ከዛ አንድ ኃላፊ ይመደባል፣ ከኢትዮጵያ ደግሞ አንድ ኃላፊ ይመደብና ለሁለቱን ያስተዳድራሉ። ከኤርትራም ተማሪዎች ይላካሉ፣ ካህናት እዛ ሆነው ትምህርታቸውን ተምረው በሚጨርሱበት ጊዜ ወደ አስመራ ይመለሳሉ። ሌሎች የኛዎቹ ደግሞ ወደዚህ ወደ ኢትዮጵያ ይመለሳሉ። እኛ ደግሞ በምንሄድበት ጊዜ በእውነቱ በኩራት ነው ውስጥ ገብተን ቫቲካን ውስጥ እና የመንገድ ስምራ
ራሱ እንደዚህ ኢትዮጵያን ኮሌጅ በመለው ነው ተሰይሞ ያለው። ባለፈው ደግሞ በቴሌቪዥን ላይ ሳተባል ቀራችሁም ጠቅላይ ሚኒስትራችንም እስከ ቫቲካን ውስጥ ገብተው ኮሌጅ ኢትዮጵያ ኮዛ የነበሩት ካናት ሰይሮችም ደናግላንም ከነበሩበት ከሮም ከተማ ተሰብስቦ መጥቶ ተቀበሏቸዋል ጠቅላይ ሚኒስትሩ ማለት ነው። እና በመገረም ነው ሳቸውም የጎበኙት ማለት ነው። ከርዕሰ ሊቃነ ጳጳሳት ከጎበኙ በኋላ እዛው ቫቲካን ውስጥ ስለሆነ ኮሌጅ ኢትዮጵያ ኮም ባለው እና እዛው ውስጥ ነው ያለው። እና ጥያቄውን ባጭሩ ለመመለስ በጥሩ ሁኔታ ነው እና በደንብ ነው ተይዞ ያለው በእኛ ስም ነው ያለው ማለት ነው እስከዛሬ። አዎ እንግዲህ ያልተደበት የሰማችሁ የምትገኙት ያልተደበት የራዲዮ ዝግጅት ነው። አዩ እንግዲህ አዳዲስ ሐሳቦች ያነሳሳን እንገኛለን። በተመሳሳይ ሁኔታ በእስልምናውም እንደዚሁ ከአባጅፋር ያሰሩት መካ ላይ ኢትዮጵያኖች በአለም ላይ የነበራቸውን በየእምነቱ ያላቸውን ተጽኖና አበርክቶ ምን እንደሆነ እንዴ በምን ደረጃ ላይ እንደሚገኝ እንደዚሁ በኦርቶዶክሱም በየዓለም ላይ ያሉት ተጽኗቸው እንዴት እንደሚመስል የኛን ታሪክ ወደ ኋላ ሄድ ብለን ማየት ስለሚያስፈልገን ነው። ምን ከካቶሊክ ቤተ እምነት ጋራ የምናረጋውን ቆይታን ቀጥላለን። አባ እንግዲህ የመጀመሪያው አርገን የምናነሳው ወደ ጥያቄያችን ሃይማኖቶች በመንፈሳዊ ትምህርቶች ለዓለማዊ ትምህርት ያስገኙት ፋይዳ ወይም የዘረጉት የሽግግር ድልድይ አብነቱ እንዴት ይገለጻል? ያላቸው መሰጋብርስ ምን ይመስላል? እና በመሰረቱ ቤተ እምነቶች ከመንግስት ቀደም ብሎ ነው የትምርትን የጀመሩት ማለት ነው። ምክንያቱም ጠቀሜታውን በደንብ ተረድቶታል ብቻም ሳይሆን ኃላፊነትም መሆኑን። ምክንያቱም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 እና ለሐዋርያት እና ወደ ዓለም ሁሉ ሂዱ እና ወንጌልን አስተምሩ እና ባለበት ሁኔታ ወንጌል ማስተማር ማለት እውቀት መስጠት ማለት ነው። እና ማስተማር ጌታችን ኢየሱስ ክርስቶስ እንደዛ በመልበት ጊዜ የሰው ልጅ ደግሞ ከተማረ ነው። እና አንዲት አገር ደግሞ ለእድገቷም ትምህርት ያስፈልጋል። ቤተ እምነት ደግሞ ይሄን ስላወቀች ከመጀመሪያው ጀምሮ ከመንግስትም በፊት በየቦታው በየቤተ ክርስቲያን ዙሪያ እና በህንፃ እንኳን በትንሽ ህንፃ ጀምራ እያስፋፈች የምታስተምር እና በኋላ ደግሞ ይሄን ከባህላዊውን ትምህርት ደግሞ ከዘመናዊ ትምህርት እና እንደ ድልድይ አድርጋ እየሰራች እና እየሰራችም ያለች ቤተ ክርስቲያን ናት ማለት ነው። እሺ እናመሰግናለን። ያዳመጣችሁ የምትገኙት ያልተሄደበት ትምህርት መንገድ ነው። ባልተሄደበት መንገድ እንዳስሳለን ዛሬ ቆይታ እያደረግን ያለ ነው ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጋራ ካሉ አባት ጋራ ነው። በቀጥታ የሚመለከታቸው ጉዳይ ነው። የትምህርት ዘርፉን ይመራሉ። ስለዚህ ሀሳብ አስተያየት ካላችሁ ደግሞ 0115543316 መጨረሻውን 19 በማድረግ ሀሳባችሁን ብታደርሱን ጥያቄ ካላችሁ ለአባም ጥያቄያችሁን እናደርሳለን። 6804 አጭር የጽሁፍ መልእክት ነው። ያልተሄደበት ነው። ፕሮግራማችን እንግዲህ ስፖንሰር በማድረግ ከወዲሁ ስፖንሰር አድርጉን፣ ደግፉን፣ በጋራ እንስራ ብለን መልእክት እናስተላልፋለን። እንግዲህ አባ ወደ ሁለተኛው ሀሳባችን ስንሻገር የኢትዮጵያ ካቶሊካዊት ቤተ ክርስቲያንና ሊቃውንቶች ለዘመናዊ ትምህርት መበልጸግ ትናንት ምን ሰሩ? ለተደራጀ እውቀት መስፋፋት የተጣለው ድልድይ ወይም የተወረወረው ጠጠር እንዴት ይገለጻል? እና በእውነቱ የካቶሊካዊት ቤተ ክርስቲያን በዚች አገር ውስጥ ለትምህርት ብዙ ነገር ነው ያበረከተችው። ይሄ ብቻም ሳይሆን ማንንም በሃይማኖት ሳትለይ ተማሪዎችን ከየእምነቱ ከተለያየ እምነትም እየተቀበለች ምንም አድሎ ሳታረግ ስታስተምር ቆይታለች። ለዚህም ደግሞ የኃይለ ሥላሴ ራሳቸው በካቶሊክ ትምህርት ቤት ነው የተማሩት ማለት ነው። እምነታቸውን እንደጠበቁ ማለት እንደጠበቁ ግን እውቀት ዘመናዊ እውቀት የገበዩት በአገሪቷ በምስራቃዊ ክፍል እና በካቶሊካዊ ትምህርት ቤት ነው እና የካቶሊካዊ ቤተ ክርስቲያን ናት ያስተማረቻቸው። እንዲሁም ደግሞ ሌላው በምናይበት ጊዜ የመጀመሪያ ዩኒቨርሲቲ ለኃይለ ሥላሴ ለምሳሌ አሁን እንደዚህ ያደገውን ዩኒቨርሲቲ እና የካቶሊክ ካህናት ናቸው እና ለዚች ትልቅ አገር ዩኒቨርሲቲ ያስፈልጋታል ይገባታል ብለው በመጀመሪያ በኃይለ ሥላሴ ስም ሲጠራ የነበረውን የካናዳን እንግሊሽ ስፒኪንግ ካህናት የነበሩት እነሱ እና በመምህርነትም እና አግዘው ዘመናዊ ካሪኩሌሙን ቀርጸው ለዚህ ያበቁት እነሱ ናቸው። ያም ብቻም አይደለም እና አንዱ ካህን ፕሮፌሰር ክላፍ ሳምነር የሚባሉት እስከ ሕይወታቸው መጨረሻ ድረስ
እዛ በዲፓርትመንት ኦፍ ፊሎሶፊ ውስጥ እና እስከመጨረሻው እዛ ሌክቸር ሲያረጉ ነበር። ኢትዮጵያን ፊሎሶፊ ብለው ደግሞ አምስት ቮሊዩምን እና እንትን ያሳተመው ያበረከቱ ነበሩ። ስለዚህ በአገርቷ ደግሞ በተለያየ ቦታ በመናይበት ጊዜ እንኳንስ በድሮ ጊዜ ይቅርና በአሁኑ ጊዜ በምን አይነት ሁኔታ ነው እነኚህ ትምህርት ቤቶች የተሰሩት ተብለው በእውነቱ አቀበት ቁልቁለቱ ወጥተው እና ለስንት ለኢትዮጵያ ልጆች ደርሰው ትምህርት ቤት እውቀት እንዲገበሉ እንዱም ደግሞ የአገሩታ ማሪዎች ብዙዎቹ እና በካቶሊካዊት ትምህርት ቤት ውስጥ ነው የተማሩ ማለት ነው። እና በየቦታው በመናይበት ጊዜ ለምሳሌ ትላልቅ ሰዎች የተባሉትን መጥቀስም ይቻላል። እነኚህ በሙሉ በተለያየ ቦታ ቤተ ክርስቲያኒቷ ትላንትና በመናይበት ጊዜ ይህን ሁሉ አበርክታለች። እንዲሁም ደግሞ አሁንም በከፍተኛ ሁኔታ እያበረከተች ናለች ማለት ነው። እስኪ እዚህ ጋር በደንብ እንዲያብራሩልን የካቶሊክ ቤተ ክርስቲያን እንግዲህ በመላው ሀገሪቷ ውስጥ ቅድም እንደነገሩን ከ80% በላይ የትምህርት ሽፋንን ትሸፍናለች እና በዘመናዊ ትምህርት መስፋፋት ላይ ቀደምት ናት ተብሎ ይታሰባል። ስፔሻሊ ከቅድም በዶክመንተሪውም እንዳየ ነው የዘመናዊ ትምህርትን ከቅርሳ ቅርስን በማስተማር ለምሳሌ እኔ እንኳን ማቀው አሰላ አካባቢ ላይ ያለ አንድ እርሶም የሚያውቁት ይመስለኛል እዛ ልጆች የስነ ጥበብን እንዲያዳብሩ በሙዚቃው በአርቱ በስዕላስል ቅርጻ ቅርጽ እንደዚሁም በየአካባቢው ወደዚህ ወደ ምዕራብም ስንሄድ ወደ ሻሸመኔ አካባቢም ስንሄድ እንደዚህ አይነት ነገሮች አሉና እነዚህ ለሀገር ያበረከቱ አስተዋጽኦ እንዴት ይገለጻል? እሱንስ ያንሱልኝ። እውነት ነው። እና ለምሳሌ በመናይበት ጊዜ የአሰላው ራሱ አሁን እንደተጠቀስከው እኔም እዛ በቦርዲንግ ስኩል ነበርኩኝ እና ከዛ ትምህርት ቤት ለምሳሌ ቅዱስ ገብርኤል ካቶሊክ ትምህርት ቤት ይባላል ድሮ በነበረው ግቢ ውስጥ ግቢው እየጠበበ በመጣበት ጊዜ የተማሪ ደሞ ቁጥር ወላጆች በጣም በሚጠይቁት እየበዙ በመጡበት ጊዜ ከአሁኑ ከቡሰታ ቅዱስ ሚካኤል የሚያውቁት ምናልባት አድማጮች ሊኖሩ ይችላሉና ከሱ ከኦርቶዶክስ ቅዱስ ሚካኤል አልፈው ያለው እዛ ቅዱስ ገብርኤል ትምህርት ቤት እዛ ሰፋሌ ቦታ ተወስደው እና ባርዛፍ ነበርበት ከዛ መንጥረን እነቴ ሃይ ስኩል ተማሪ ነበርኩ ያኔ እና ተሰርቶ አሁን በጣም ሃይ ስኩል ነው እና ብዙ ተማሪዎችን ሲያስተምረ ነበር። እንዱም ደግሞ የሻሸመኔን በመናይበት ጊዜ ለየት የሚያደርገው ምንድነው ሻሸመኔ ሁለት የካቶሊክ ትምህርት ቤቶች ነው ያሉት በከተማ ውስጥ አንደኛው ለአይነ ስውራን ተማሪዎች ተብለው ለነሱ ብቻ ትምህርት የሚሰጥበት ለየት ራሱ ነቻለ ግብ ያለው ሌላው ደግሞ እንደማንኛውም ትምህርት ቤት ከመዋለ ህጻናት እስከ ሃይ ስኩል ያለው ትምህርት ቤት ነው እና የዚህ ደግሞ ትምህርት ቤት ውጤት የት ነበርሽ እና መታውቃት ነው እዛ ነው ግራጁዌት አርጋ የወጣች ማለት ነው የሻሸመኔ አይነ ስውራን ትምህርት ቤት ከዛ ነው ተምራ እንትን ቤተክርስቲያንቷ ለዚያ በቀች ማለት ነው። ቀድም እንደጠቀስኩም ያሰላ ለምሳሌ ከዚህ ጎን ለምሳሌ በተለያየ አይነት በብራታ ብረት በሙዚቃ በተለያየ መስክ ተማሪዎችን ልጆችን እያሰለጠነች ስታስተምር ነበር። አንዳንድ በጣም በሚያስገርመው ሁኔታ ለምሳሌ በውድ ወርክ ራሱ እና እዚህ አዲስ አበባ ውስጥ በብረታ ብረትም በውድ ወርክም እዛ ሰልጥነው ራሳቸውን ሀብታም የሆኑ አሉ። እዚህ አዲስ አበባ ለተለያየ ድርጅት አሁን ኮንትራክት እንኳን የተዋውለው እቃ የሚያቀርቡት ሁሉ አሉ ማለት ነው። እና የአሰላውን በምናይበት እንዲሁም ደግሞ የሐዋሳውን የኮምቦኒ ትምህርት ቤትን በምናይበት ጊዜ እና እስከ አገር አቀፍ ደረጃ ድረስ እስከ ተወዳድሮ የሚያሸንፍበት ጊዜ ነበረ። ያንን ትምህርት ቤት ራሱን በምናይበት ጊዜ ታሪክ እንደሚነግረን በዛን ጊዜ በወቅቱ የነበሩት ካህናት ሲነግሩ እና ኃይለ ሥላሴ የሆነ ጊዜ እየጎበኙ የካቶሊክ ትምህርት ቤትን ጠቀሜታ ስለተማሩበትም ስለሚያውቁ ትምህርት ቤት ክፈቱ ባሉት መሰረት እና እዛም ደግሞ ትምህርት ቤት ተከፍተው አሁን ከመዋለ ህጻናት እስከ ሃይ ስኩል ድረስ በጣም ጥሩ ትምህርት ቤት የሆነ ያለ ያንና እስከ በአገሪቷ በተለያየ ቦታ ትምህርት ቤቶች ተከፍተው ማለት ጎንደርም በምንወስድበት ጊዜ ጥሩ ትምህርት ቤት አለ እና ኢንፋክት የተከበሩ
برکت سیمونم از زایت مرتفیت مرغ ناچوی گندر نه زایت مرغ نه تلالک یا اگر تو آنی مرغ نبرد امی مرغ تنم به من نه برگیزه یا کاتولکات بنتن تمرتفیت با اون تو بزو استواز وایل گیشند که دم دال کم به مرابو یا اگر فاکفل به من نه برگیزه دمو بزی بجی ما بکولم بزی بکفاف بکولم به من نه برگیزه یان هلو سخت درگ یه نبرش نات مالن سلك ينورانال عاد ما كنا نسكبال لنستي هلو ابو رويستلن انديتنا علن علن يمسكن انديتنا بتام سلام دكتورنم انتنم بروغرامونم باتكيدبت بروغرام لنيدبت ادلون اغفاكتن غفتنال سلاتكنانين اغزابير يمسكن بلنال دس بلونال لنيام اسالقا بنت او ياو فطاري يمسكن ين قال باركو ستون سلازي سلا تمرت غداي بكاتوليكوم مني ماقاچو نغروچ حالو ود امبو ود جما لازاريستم اندميبال سكول يميبال اديسا لازاريست سكول كذا غايت يازا بزو لجوچ يافروبت اندال اقنا ነገር ግን ይሄን ሳቅ ደግሞ አሁን መጠይቃቸው ጥያቄዎች ይኖርናልና እንግዲህ በትምርት ጉዳይ ላይ ሁሉ ጊዜ ስንነጋገር ትምርት ገንዘብ አይደለም ትምርት ቢዝነስ አይደለም በየትኛው መልኩ በአድቬንቲስትም በል በፕሮቴስታንትም በል በካቶሊክም በል በኦርቶዶክስ እንደዚህ አይነት አጋሽ ትምርት ቤቶች እንዳሉ ተቀማቸው ምንድነው በመንፈሳዊ ነገር ታንጸን ግብረ ገብንም ሁሉንም አርገን የሚያስተምር ምግባር የሚያንጽ እንደሆነ በየእምነቱ ምናቀው ነገር ስላለ ግን አሁን ባለንበት ዘመቻ ዘመን አሁን እንዳልኩ በጣም ክፍያው ናረ ትምርት ጉዳይ ላይ ገንዘብ ሆነ ብዙ የግለ ትምርት ቤቶች መጡ ሲባል በተቃራኒው ደግሞ እነዚህ የማህበረሰብና የሃይማኖት ብሎም ደግሞ ድሮም ጀምሮ የተባሉት አሁን ዳላዛሪስ የተለያዩ የሚባሉ ትምርት ቤቶችን በአሁኑ ዘመን ላይ ከታች ጀምሮ ከአንደር ኬጂ እኔ እንግሊዘኛው ከቅድመ መደበኛ ጀምሮ እንደ አዲስ አበባ ማከባቢ በብራንች ደረጃ ላይ በኢትዮጵያም ሰፊ ነው መንዲዳ እንደነበረው አቃለው ብዙ ቦታ አቃለው እስከ መቀሌ አዲግራት ድረስና አሁን ባለበት ሁኔታ ላይ እንደዛ እየቀጠለ ነው ወይ ቀድሞ ከንጉሱ ዘመን ያሉት አይነት አሁን ደግሞ ባለንበት ዘመን እንደዛ አይነት ሞቲቬሽን ልጆችን ያው ገንዘብ ተከፍሎ ሳይሆን ባለስተኛ ክፍያ ኮምፒቲሽን ውድድር ነው አይደል ያለነው ያን ውድድሩን ለማርገብ ደግሞ እነዚህ የእምነት ተቋሞች የእምነት አከባቢ ያሉ በጣም ከእግዚአብሔርም የሚወደው እንግዲህ በነጻም ብቻ ሳይሆን አገልግሎትን ያው ለናገለግል እዚህ ምድር ላይ ስለመጣን አገልጋይነት ደግሞ ከዚህ ስለሚጀምር እሳቸውም ከአካዳሚው ጋር ስላሉ በዛ በኩል ያለው የገዳም አከባቢ ያለው ትምርት ቤት የወጣቶች የመንገድ የጤናና የትምርት አሁንም ባለበት ሁኔታ ላይ ድጋፍ ታገኛላችሁ ድጋፉንስ ለማስረጽ ምን ያህል ዝግጁነት አላችሁ የሚለውን ሐሳብ ለመስጠት ፈልጋለሁ ክብረት ይስጥልኝ እና መሰግናለን ደስ የሚል ቀን ይሁንል ሻባ ከአስረለቃብነት ጥያቄ እንጀምር አሁን ያነሳሳቸው አለ ምን ላይ ነው ያለው ፕላስ ያላነሳቸው ወደዚህ አምቦ ያለውንም አንስቷልና እሺ ጠቅላላ አድርገው ያለውን ሐሳብ አው በጣም በእውነት ጥሩ ጥያቄ ነው ሳቸው ያነሱት እና እንዳሉትም ያቃሉ ብዙ ትምርት ቤቶችንም ካቶሊክንም እና ሳቸው እንዳሉት በእውነቱ እነኚህ በቤተ እምነት ሚካኤሉ ትምርት ቤቶች በተቻለ መጠን በነጻ ቢሆን እና ጥሩ ነበር ይቀጣ አባ አድማጭ እናስገባ ሄሎ አሎ እንዴት ነሽ ወለተ ማርያም አንተ ወለተ ማርያም ነኝ እንዴት ነሽ አለን ደና ሳሌ ነህ እኔ ሳሚ ነኝ ሳሚ እሺ እሺ ችግር የለውም እንግዲህ አሁን እንግዲህ እንኳን ደና መጥቶ ላለ እሺ አመሰግናለሁ ሳቸው ያመሰግናሉ እና አሁን እንግዲህ ሃይማኖት ትምህርት ያንዳገ መሰረታዊ ነገር አለው ለምን ልጆቻችን በዚህ በመንፈሳዊ ተኮትኩተው ቢያድጉ ለሀገርም ይጠቅማሉ ለራሳቸውም ይጠቅማሉ መሆንም ያለበት ይሄ ነው ለምን አሁን ሃይማኖት ትምህርት በወጣቶች ላይ እንደቀላልም ይታይ አይደለም አሁን ካቶሊክም ሆነ ኦርቶዶክስም ሆነ ማንኛውም ሃይማኖት በዚህ ስራ አትኩሮ መስራት እንዳለበት ነው የሚሰማኝ ለምን ብትል አሁን ልጆቻችን በዚህ ተኮትኩተው ካላደጉ ያለው ነገር በጣም የሚያስፈራ ነው ለምን ይሄ እየሰማን ነው አዎ የሚያስፈራ ነው ለምን አሁን እነሱ ጠንክረው መስራት ነው ያለባቸው ተቀናጅተው ይሄንን አጎልብተው ነው መሄድ ያለባቸውና እኔ አሁን አባቴንም ጠይቃቸው በሁላችሁ ሃይማኖት አባቶች ተመካክራችሁ ለሀገር የሚጠቅም ነገር አንድ ተቋም ሰርታችሁ በትምርት ላይ በዚህ በመንፈሳዊ ትምርት የሚማሩበት
ልጆቻችን እንትን ብትሉ ያለ በፊት የመጣችሁበት ጥሩ ነው። አሁንም ደግሞ ከስ ያለ ነገር አድርጋችሁ ለመስራት ምን ያህል ዝግጁ ናችሁ ነው። አመሰግናለሁ። እሺ፣ እናመሰግናለን። እኛም ደስ የሚል ቀን ይሁንልሽ። አባ ዳቋሮጥ ታሳቤንንም አንድ ላይ አድርገው ይመልስልን። እሺ፣ ጥሩ። እና የመጀመሪያውን ይመልስና ወደዚህኛው መጣለው። እና በእውነቱ ለምሳሌ ቤተ እምነቶች በነጻ ተማሪዎችን ተቀበለው ቢያስተምሩ ጥሩ ነበር። እኔም ከሳቸው ጋር እስማማለሁ። ነገር ግን እንደምታወቀው በአሁኑ ጊዜ የግል ትምህርት ቤቶችም እየተበራከቱ ነው እየመጡ ያሉት። መምህራን ደግሞ ጥሩ ደሞዝ ካልተከፈላቸው በእውነቱ ትምህርት ቤትን ጥለው ወደ ተሻለ ደሞዝ ፍለጋ የሚሄዱበት ሁኔታ አለ እና እሳቸውም እንደጠቀሱት በአዲስ አበባ ደረጃ በምናይበት ጊዜ ከምኒልክ ቀጥለው ያ የድሮ የአልተን ያልነው እንደተጠበቀ ሆነው አዲስ አበባ በምናይበት ጊዜ ላዛርስት እሳቸውም እንደጠቀሱት ከምኒልክ ቀጥለው ሁለተኛው ትምህርት ቤት ማለት ነው የተከፈተው የካቶሊክ የላዛርስት ትምህርት ቤት እዚህ አዲስ አበባ ያለው ማለት ነው። እና ነገር ግን ምንድን ነው አሁንም ቢሆን የካቶሊክ ትምህርት ቤቶችን ለምሳሌ ክፍያ ሁኔታ ከሌሎቹ ጋር በምናወዳድርበት ጊዜ እዚህ ግባ ምባል አይደለም። ያን ብቻም አይደለም፣ ነጻ ተማሪዎችንም እኛ ያለን ሁኔታ ምንድን ነው፣ ገንዘብ የሌለው ልጅ ጭንቅላት የለውም፣ ጥሩ ጭንቅላት የለውም ብለን እናምንም። እድል እንዲያገኙ እናደርጋለን። ድሃ የሆኑ ተማሪዎች ምንም ሳይከፍሉ እና ተቀብለን ድነኝ ከተለያየ ከውጭ ሀገር ከተለያዩ ድርጅቶች ገንዘብ እየፈለጉ በእነሱ ቦታ ለመምህራን ደሞዝ ለሰራተኞች ደሞዝ እየከፈሉ እንደዛ ትምህርት ቤቱ የሚያስኬዱበት ሁኔታ አለና ነገር አሁንም ቢሆን እኛ በዛ እናምንም። ነገር ግን አሁን ቅድም እንዳልኩኝ ትምህርት ቤቱን ለምሳሌ እንበልና ከእድሳት አስፈልጋል የተለያየ አይነት ወጪ ያስፈልጋል። በኋላ ደግሞ በአሁኑ ጊዜ መንግስት የተለያዩ ትልስቶች ይዘው ይሄን አሟሉ ይሄን አድርጉ እንደዚህ በምልበት ጊዜ ሄዶ ወደ ገንዘብ ነው የሚመጣው። ስለዚህ ይሄም ሁኔታ ትንሽ ጫና ይፈጥርብናል ማለት ነው እና በትምህርት ቤቶች ላይ እና ያም ሆነ ይህ እና በእውነቱ የካቶሊክ ትምህርት ቤቶች አሁንም ቢሆን የአነስ ያለ ክፍያ ነው የሚያስከፍሉት። በነጻ ደግሞ ተማሪዎች በእያንዳንዱ ምክንያቱም እኛ እናምናለን እዚህ ገንዘብ የሌላቸውንም ተቀብለን የእውቀት እድል እንዲያገኙ በዛ እድል አግኝተው እስከ መጨረሻው እንዲማሩ የምናደርግበት ሁኔታ አለ። እኔ ራሴ በአንድ ትምህርት ቤት ዳይሬክተር ሆኜ አዲስ አበባ ውስጥ በሚሰራበት ጊዜ ከመዋለ ሕጻናት እስከ 12ኛ ክፍል በነጻ ስናሰብ በጣም ጎበዝ ተማሪ ነው እና በጣም የሚገርመው ልክ ሴትዮው የልጁ እናት ማለት ነው ወረፋ ይዘው በጣም ብዙ ወላጆች ትምህርት ቤት ልጆቻቸውን ለማስገባት ተሰልፈው ነበርና ያረጅም ሁሉ ሰልፍ ጠብቀው እኔ ጋር ገቡ። በሚገቡበት ጊዜ እኔ ይህን ሁሉ ለረጅም ሰልፍ የቆምኩት አባሉኝ እና በእውነቱ እግዜር ይስጥልኝ ማለት ነው ልጄ ዩኒቨርሲቲ ገብቷል። ከመዋለ ሕጻናት ጀምሮ እስከ 12ኛ በነጻ ነው ያስተማራችሁልኝ። እኔ በድግ ብድግ ብዬ እንኳን ደስ አለዎት፣ ይሄ አስፈላጊም አልነበረም፣ ይሄ የእኛ ኃላፊነታችን ነው እና ይሄን አስበው ማድረጎ በጣም እርሶ ቁም ነገረኛ መሆኑን ያሳያል ብዬ እንትን አልኩበት ሁኔታ አለ እና ያ ነው እንጂ እሳቸው እንዳሉትም እና በእውነቱ ይሄ ያስፈልጋል። ወደ ሁለተኛው ጥያቄ በመጣበት ጊዜ የግብረ ገብ ትምህርት በእውነቱ እንደምታወቀው በመንግስት በኩል ተከልክሎ ነበረ። አሁን ግን በአሁኑ ጊዜ መንግስትም አውቆ በደንብ ነው ያወቀው የተረዳው። ለዚህም ደግሞ በተለያየ ጊዜ እስከ ትምህርት ሚኒስቴር ድረስ ተጠርተን ከተለያየ ቤተ እምነት እና ተጠርተን ስብሰባ አድርገን እያንዳንዱ ቤተ እምነት ያለውን የግብረ ገብ መጽሐፍ ወደ ትምህርት ሚኒስቴር ወስደን ከዛ በኋላ አሁን እንደተባለው አንድ ላይ የተቀናጀ ለሁሉም ለኢትዮጵያን ሕጻናት እንደሚሆን ተደርገው እና ምናልባት የምታሰበው ምንድን ነው እግዜር ከረዳን በ2015 ላይ በስራ ላይ ይውላል ተብለው ነው እና ሁሉም ቤተ እምነት ያለውን ነገር አምጥተው እና ኮንትሪቢዩት አድርገው ማለት ነው እንደዛ የሆነበት ሁኔታ አለ። እኔም አሁን ከጠየቁት ጋር ይስማማለሁ። ምክንያቱም ልጆቻችን በእውነቱ በግብረ ገብ ተኮትኩተው ማደግ ይገባቸዋል ከትምህርት ጎን ማለት ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራን ነው እና ወላጁን የማከብር ዜጋ እያፈራን እየሄድን ነው። ሌባ የሆነውን ማጅራት መቼ የሆነውን
እና ይሄን ደግሞ እና በእውነቱ በቤተ እምነት በኩል ከፍተኛ የሆነ ኃላፊነት አለብን። ለዚህ ደግሞ ሌላ ነገር ደግሞ ምንድነው በትምርት ቤት ብቻ ማርለም እንደሚባለው ቤተሰብ የመጀመሪያው ትምርት ቤት ነው ይባላል አባባላል። ወላጆች ልጆቻቸውን በቤት ቀጥ አድርገው በደም ማዛለባቸው እንዱም ደግሞ ወደ ቤተ እምነት በሚወስድ ወስደው እዛ ትምርት እንድሰጥ እዛ መውሰድ ብቻ አይደለም እዛ በእውነት የምትሰጠውን ትምርት እየተከታተሉ ስለመሆኑ። ምክንያቱም አንዳንድ ጊዜ እዛነን ብለው ወላጆችን አታለው ሌላ ቦታ ሊሄዱ ይችላሉ። እንዱም ደግሞ ትምርት ቤት ከወሰዱ በኋላ ትምርት ቤት እዛ ስለመሆናቸው መምራንም እነኚ በደንብ ማዝገባቸዋልና የግብረገብ ትምርት እኔም ስማማለሁ ከሳቸው ጋር በእውነት በደንብ መሰረት አለበት ነገር ነው ማለት ነው። እሺባ እናመሰግናለን። ያዳመጣችሁ የምትገኙት ያልተደበት የራዲዮ ዝግጅት ነው። ያልተደበት በትምርት ተኮር የሚያነሳሳ ፕሮግራም ነው። እንግዳችን የኢትዮጵያ ካቶሊክ ቤተክርስቲያን የአባ ዳንኤል ናቸው። እንግዲህ በትምርት ዘርፍን ይመራሉ። ወደ ሁለተኛውና ሌላኛው ጥያቄ እንግዲህ ሰዓታችንም የተገባደደ ስለሚገኝ ቤተክርስቲያኗና የእምነቱ ተከታዮች ስለ ትምርት ስለ ዕውቀት ስለ ዝማኔና ስልጣኔ መታደስ ዛሬስ ምን እየተደረገ ይገኛል? ያው ቀደም ብለው ለማነሳሳት ሞክሯል እንደው ሲጠቅላላ አድርገው ዛሬስ ምን እየተደረገ ነው? ቀደም ካለው ነገር ተደምሮ አሁን በቀጣይስ ምን እየተሰራ ነው? እና ምንድነው ቤተ ክርስቲያናችን በዓለም ዙሪያም በትምርት ታምናለች። በካቶሊካት ቤተ ክርስቲያን የሰው ልጅ በእውነቱ በደንብ መማር ብቻ ማረል በደንብ መማር አለበት። ለዚህም ደግሞ ለአንዲት አገር እድገትም ለሁሉ ነገርም የትምርት በጣም አስፈላጊ ነው፣ ወሳኝነት አለው። ለዘም ነው ቤተክርስቲያን መጀመሪያ ያረጋቻለችው ምንድነው የነበሩትን ነባር ትምርት ቤቶችን እያጠናከረች እና ለምሳሌ ከይሁድ ራሱ ስብሰባ ነበርኝ ከክፍለ ሀገር ከሌላ ቦታ ከመጡት ለትምርት ቤቶች ለላይብረሪ እና እንዴት እንደምናጠናክር ወንበሮች ምን ተጨማሪ ህንጻዎች እና እነኚህ የነባር ትምርት ቤቶችን ማጠናከር። ሌላ ደግሞ ምንድነው ትምርት ቤቶች ያልደረሱበት ቦታ አለ፣ አሁንም በተለያየ ቦታ ስላለ እነዛ ቦታ ደግሞ ደርሰን ምን ከፍትበት ሁኔታ ያንንም እናረግበት ሁኔታ። እንደገና ደግሞ ለምሳሌ አምቦ ቅድም ተነስተዋል። ለምሳሌ በአምቦ በመናይበት ጊዜ ሁለት አይነት ትምርት ቤቶች አሉ፣ ጉደር ላይም አለን እና አምቦ ራሱ ምንድነው አሁን ለምሳሌ በሳይን ላንጉጅ ከውጭ ሀገር መምራን አስመጥተን ትምርት ቤት ከፍተን እስከ ስንተኛ ክፍል ደርሷል እነሱ ራሳቸው በሳይን ላንጉጅ እየተማሩት ማለት ነው። እና በጣም በሚያስገርም ሁኔታ አንዳንዶቹ ኦሬዲ እየሄዱ እየጎበኙ ነው ያልነበረ ነው። እና እነኚህ እንደውም ምንድነው ያረግናል ነው በእኔ አንድ ጊዜ ሄጄ አንድ ሁለት ሄጄ ጎበኘውኝ እና እስከ ገጠር ጭምር ሄደው ወላጆች አፍረው በቤት ደብቀው ያስቀመጡትን እንድወጡ እና ወጥተውም ያን ብቻ ማለት ትምርት ቤት ብቻም ሳይሆን ቦርዲንግ ስኩል እዛው ያደሩ እንድማሩ እና ሌሎች ደግሞ ምንድነው ከውጭ ሀገር የመጡት እነሱ እስከ መጨረሻው ስለማይቆዩ የኢትዮጵያውያንን አሰልጥነው ሳይን ላንጉጅ አሰልጥነው እነሱ ራሳቸው አሁን ማስተማር ጀምሯል ማለት ነው። እነኚህ መስማት የተሳናቸው እና የመሳሰሉት አሁን በአሁኑ ጊዜ ምናልባት ፊዚካሊ ቻሌንጅ የተደረጉ ማለት ነው ይሄን ሁሉ እያረግን ነው ያለ ነው። እና የሌላ ነገር ደግሞ ምንድነው ቅድም እንዳልኩኝ በተቻለ መጠን አሁንም እኮ ለምሳሌ ትምህርት ቤት በእንትን ደረጃ አስቸጋሪ የሆነበት ቦታ ሁሉ ትምህርት ቤት የሌለበት ኪሎ ሜትሩን እያየን እንደዛ የምንሰራበት ሁኔታ ነው። እኔ ራሴ ለምሳሌ የሆነ ጊዜ ከፋ አገር በምሰራበት ጊዜ ቤተ ክርስቲያን ይከፈትልን ብሎ ጠየቁኝ። ጠዋት ወጥቼ እና ቋንቋንም ስለማልችል በትራንስሌት አድርገው የሚተረጉምልኝ ይዤ በሚሄድበት ጊዜ እኔ ግራና ቀኝ ዝም እያየሁ ነበረ። ሶስት ሰዓት ነው የፈጀብኝ እዛ ለመድረስ። ከደረስኩኝ በኋላ ምን አልኳቸው ትምህርት ቤት የት አለ አልኩኝ። ከምሰራው ቤተ ክርስቲያን በፊት ትምህርት ቤት የት አለ በምልበት ጊዜ አይ እርሶ የመጡበት ከተማ ነው ትምህርት ቤት አለው። እንደ ህፃናት እንዴት ሆኖ ነው እዛ መሄዱት? ለእኛ እንኳን ሶስት ሰዓት ነው የፈጀብን። ሶስት ሰዓት ለመሄድ ሶስት ሰዓት ለመመለስ ስድስት ሰዓት የሚፈጅብን ከሆነ እንዴት ይቻላል አልኩኝ። እና ከቤተ ክርስቲያኑ ጎን ወዲያ ምን አረግኩኝ በርቀት በጠበቀ ሁኔታ ቦታ ሰጡኝ አልኳቸው። ሰባት ግለሰቦች ፈቃደኛ ሆነው ቦታ ዞሬ መረጥኩኝ። በኋላ
ልክ ጉቶ ነይን ረከ ጉቶ መንጥረን ነቀለን ምን ብለን ከዛ በኋላ እንጨት እናንተ ታመጣላችሁ ብዬ አናጺው አምጥቼ ምን ብዬ ቁርቆሮ ምን አሰራን ፈልመት እና ህፃናትን አምጡ ብለን በቃ ከዛ እንትን አሁን እግዚአብሔር መስገን ያ እስከ 8ኛ ነው እስከ 10ኛ ክፍል ደርሷል እና የእግዚአብሔር ካለ አንድ ጊዜ ሄጄ ጉብኝት ለማድረግም እንትን እቅዷለኝ እና ይሄ ነው በዚህ አይነት ሁኔታ ነው ያለ ነው ማለት ነው። መልካም እንግዲህ አባ የ ወደ ማጠቃለሉ እንግዲህ ሰፊ ጊዜ ኖሮን በቀጣይ እንግዲህ በተለይ ደግሞ በሚመሩት ትምርት ተኮሩ ጉዳይ ላይ በሚመሩት ተቋም ላይ አሁን አጠቃላይ ስላለው ነገር ነው ያነሳ በዛ ጉዳይ ላይ በደንብ አርገን እየተሰሩ ስላሉ ጉዳዮች እየተሰሩ ስላሉ በትምርት ላይ እየተሰሩ ስለ ያሉ ተግዳሮቶችንም ጭምር በቀጣይ ጊዜዎች የምንነጋገርበትና ፕሮግራም ይዘን እንደዚህ سنፈልጎት እንደሚመጡ ተስፋ አረጋለሁ። ግን ወደ ማጠቃለያው ከመሄዳችን በፊት የዚህ ትውልድ ታሪካዊ ግዴታ ምንድን ነው ይላሉ? በእውነቱ የዚህ ትውልድ ታሪካዊ ግዴታ ምንድን ነው? አንደኛ አገር ወዳድ መሆን፣ በእውነቱ አገር ወዳድ መሆን፣ ሰላም፣ በእውነቱ ሰላማዊ ሰው መሆን። ምክንያቱም ለራሱ ሰላም የሌለው ሌላውንም ሰላም ይነሳል እና በኋላ ደግሞ አብሮ መኖርን አብሮነትን ይሄ ትውልድ ይሄ መልመድ አለበት። እንዱም ደግሞ ትምርት ቤቶች እኮ ለዘም ነው። ምክንያቱም ከተለያየ ቦታ በመመጡበት ጊዜ እና የነበረውን የውስጥ ብርቀትን እና ያንን ፍርሃት ጥርጣሬን ያስወግዳል ማለት ነው። ለዚህ ትውልድ የምመኘው ነው በእውነት አገር ወዳድ ሆነው እና እርስ በርስ መተሳሰብ እንዲሆኑ ነው። እንዱም ደግሞ በእውነቱ ይሄ የተባረከ ስራ ነው የምትሰሩት። በተለይም በኔስ ከሚገባኝ ድረስ በኢትዮጵያ ብዙ የዚህ አይነት በትምርት ዙሪያ ፕሮግራሞች የሉም እና በርቱ በእውነቱ እግዚአብሔር ይባርክ ካቹዋል። እንዱም ደሞ እኔ በእውነቱ በጣም ደስ ስላለኝ ሁሌ በፈለጋችሁኝ ጊዜ ፈቃደኛ ነኝ በቅብዬ ከናንተ ጋር ለሀገራችን በሚጠቅመው ዙሪያ ላይ የጋራችን ነገር ነው እና ሐሳብ ለመስጠት ፈቃደኛ ነኝ። እጅግ አርገና አመሰግናለን አባ። እንግዲህ ዛሬ ያደረግነው ቆይታ ከኢትዮጵያ ካቶሊክ ቤተክርስቲያን ጋራ የዘመናዊ ትምርት ላይ ያደረገችው አስተዋጽኦ ምን ነበር? አበርክቶ እስከምን ድረስ ነው? ወደፊትስ ምን እየሰራች ነው የሚለውን ሐሳብ እያነሳሳን ቆየን። ጊዜያችን ከዚህ በላይ ሊያስኬደን አልቻለም። እዚህ ሲዲዮስ እኔ ሳሙኤል ሙሴ ከእንግዳችን ጋር አብረን እንደዚሁ ማለኝ ቴክኒሽያኑን በማቀላጠፍ ቆይታ አድርገናል። ሐሙስ ደግመን በሌላ ርዕሰ ጉዳይ እንገናኛለን። ቸርን ሰንበት። ስፖንሰር አድርጉን መልእክታችን ነው። ደስ የሚል ቀን ይሁንላችሁ። ያልተሄደበት